تاستاوسالاچو امنا بورنا درك نبر ترواربن اگزاچو سو اندايموت الگنار كبتوچ موتوم سوال موتبن سوماليا درك نبر ترواربن كلم ايتوبياي اگزو يكلو منگس ترواربو سو اندايموتبت كفتنيا اطرات ادرغوا بزو دغاف بال نبربت هنيت اونم يمياگاتمن اندرك تگراي تربو يهونه يامارا كلل تربو يهونه اوروميا تربو ازي بلتن مادران نچلم تبابرن سو اندايموتبن مادرك علبن ግን ድርቁን እንደ ፖለቲካ መሳሪያ መንጠቀም ከሆነ ጥፋት ነው። አሁን ባለፉት አራት ወራት ለምሳሌ ትግራይ ክልል 500 ሺህ ገደማ ኩንታል እህል ፕራይመሪሊ በመንግስት እና በተወሰኑ ደጋፊዎች ሄዷል። ምን ማለት ነው? ቢያንስ 3-4 ወር ሰው በመግብ እጥረት ምክንያት አይሞትም ማለት ነው። ትግራይ መንግስት ምን ማድረግ አለበት? እነዛን ሪሶርሶች ውስንም ቢሆኑ የከፋ ችግር ያለበት ቦታ ማድረስ አለበት። ሪሶርስ ሪዳክት ተደረገ ወይም በትክክል ካልተሰራጨ ችግር ሊያመጣ ይችላል። ይሄ ሪሶርስ በቂ ደሞ ካልሆነ የኢትዮጵያ መንግስት አቅም ያለው የኢትዮጵያ ህዝብ በልቶ ያደረ አንድም ቦታ በረሃብ የሚሞት ሰው አይተን ዝም አንልም። ባለን አቅም ሁሉ ህዝባችንን አግዘን እቺን ጊዜ እንዲሻገር እናደርጋለን።